ባለፈው ክፍል ላይ ሽራቶሪ ለሁለተኛ ጊዜ ከአኪታ እስር ቤት አመልጦ 3 ወር ካለፈው በኋላ የጠባቂዎች አለቃ ወደ ሆነው ኪቡያሺ ሄዶ ትንሽዬ እዝነት ሲያሳየው ስለነበር ፍትሃዊ የሆነ ፍርድ እንዲያገኝና የእስር ቤቶችን መጥፎ ሲስተም ለማስተካከል እንዲያግዘውና እንዲረዳው ቢጠይቀው ኪቡያሺ ግን የሽራቶሪን እምነት ክዶ በቤቱ ዙሪያ በነበሩት ፖሊሶች ተገረመ። ሽራቶሪም ለሶስተኛ ጊዜ ወደ እስር ቤት ተመለሰ። ከዛም አባሺሪ ወደ ተባለው መጥፎ እስር ቤት ወስደው በጣም ከባባድ ሁኔታዎች ውስጥ አርገው አሰቃዩት። ነገር ግን ሽራቶሪ ተአምረኛ ሰው ስለነበር ከዚህ እስር ቤት እንዴት እንደሚያመልጥ በዚህ ክፍል አብረን የምናይ ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። ሽራቶሪ አባሺሪ እስር ቤት ከገባ ከስድስት ወራት በኋላ ማለትም በ1943 በኦገስት ወር 26ኛው ቀን ሌሊት ላይ አንዱ ጠባቂ ሽራቶሪን ቼክ ለማድረግ ብሎ በታሰረበት ክፍል መስኮት ሲመለከት ባየው ነገር በጣም ተደናገጠ። ክፍል ውስጥ የነበረው የሚተኛበት ፍራሹ፣ ተጣጥፎና ተስተካክሎ የተቀመጠው ሲለብሰው የነበረው ልብስ እና ከአጠገቡ ደግሞ እግሩንና እጁ ሲታሰርበት የነበረው ከከባባድ ብረት የተሰራው የብረት ካቴና ብቻ ነው። ነገር ግን ሽራቶሪ ምንም አይነት መገኛ አልነበረውም። ልክ እንደ መንፈስ ነው የጠፋው። በእነዚህ ሁላ ከባባድና በማይቻሉ ሁኔታዎች ውስጥ እንዴት ብሎ ለሶስተኛ ጊዜ ሊያደርገው ቻለ? በቃ በዚህ ጊዜ ይህ ፍጡር ሰው እንዳልሆነ አድርገን ልንቆጥሮ እንችላለን። የሚሶ መረቅ ወይንም ሾርባ ሁሌ ለእስረኞች ከሚሰጡት መደበኛ ምግቦች ውስጥ አንዱ ነበር። በዚህ መረቅ ወይም ሾርባ ውስጥ የጥሩ ንጥረ ነገሮች እጥረት ቢኖረውም ነገር ግን ምግቡ በጣም ጨው የበዛበት ነበር። ጨው ደግሞ ብረትን ኦክሲዳይዝ ለማድረግ እና የዝግትን ሂደት ለማፍጠን ከሚረዱት ንጥረ ነገሮች ውስጥ አንዱ ነው። ሽራቶሪ ደግሞ ያደረገው ሁሌ ይህን መረቅ ወይንም ሾርባ የታሰረበት ብረት ላይ እና በክፍሉ በር ላይ በሚገኘው የብረት መስኮት አብዛኛውን መጠን ማፍሰስ ጀመረ። ይህንን ነገር ማድረግ ደግሞ ለሱ ከባድ ነበር፣ ምክንያቱም እጁ ወደኋላ ስለታሰረ። ነገር ግን እንደምንም ብሎ በዚህ ሁኔታ ይህንን መረቅ የታሰረበት ብረት ላይ እና የብረቱ መስኮት ላይ ሁሌ ማፍሰሱን ቀጠለ። ነገር ግን በዚህ መረቅ ውስጥ የጨው መጠን የፈለገ ቢበዛም እነዚህ ብረቶች ቶሎ ብለው አይዝጉም። ነገሩ ረጅም ጊዜ ይወስዳል። ግን ይህን እያደረገ ከመጠበቅ ውጭ ሌላ አማራጭ የለውም። በእርግጥም ጊዜው እየሄደ ወራቶች አልፈው ብረቶቹ መዛግና መድከም ጀመሩ። ግን እዚህ ጋር አንድ ወሳኝ ጥያቄ አለ። በየሁለት ሳምንቱ እየመጡ ብረቱን የሚፈቱለት ቅጥቃጮች በእነዚህ ወራቶች ውስጥ ብረቱ ሲዝግ እንዴት አልተመለከቱ? እዚህ ጋር መልሱ የሚሆነው ሽራቶሪ መረቁን ሙሉ ብረቱ ላይ ሲያፈሰው አልነበረም። በብረቱ መገጣጠሚያዎችና በስሱ ቦታዎች ላይ ያፈሰው ነበር። በዛ ምክንያት የብረቱ መዛግ በቀላሉ ግልጽ ሆኖ አያስታውቅም። በዛ ላይ ማሰሪያዎቹ ጥቁር ስለነበሩ የብረቱን ዝገት ግልጽ ሆኖ የመታየት አቅሙን በጣም ያከብደዋል። የበሩን መስኮት በተመለከተ ደግሞ በሚስማርና በብሎኖች የተጣበቀ የብረት ክፈፍ ነበር። ኦክሲዳይዝድ ከሆነና ከዛገ በኋላ ደግሞ ከማሰሪያዎቹ በላይ ለመንቀል ቀላል ነው። ግን አሁንም አንድ የቀረ ትልቅ ችግር አለ። የመስኮቱ ሳይዝ ከሽራቶሪ ሰውነት ሳይዝ ያነሰ ነው። ሰውነቱ በመስኮቱ ማለፍ አይችልም። ይህ የእስር ቤቱ ጠባቂዎች ይህንን ክፍል ሲያዘጋጁ ያደረጉት ተጨማሪ ጥንቃቄ ነው። በሆነ ተአምር ሁሉንም ነገር መፍታት ቢችል እንኳን በእርግጥም እሱ ያደረገው ነገር እንዴት ብሎ ሰውነቱን በማያሳልፍ ክፍተት ውስጥ ሊወጣ ይችላል? ጠባቂዎች የማያውቁት የነበረው ሽራቶሪ እስካሁን ድረስ ያላሳየው ሌላ ድብቅ ችሎታ ነበረው። እንደፈለገ አድርጎ መገጣጠሚያዎችን መንቀል ችሎታ አለው። አንዳንድ ሰዎች ይህ ችሎታ አላቸው፣ ነገር ግን በስልጠናም ሊዳበር ይችላል። በችሎታ ፕሮግራም ላይ የተሳተፉ እና ለኖርማል ሰው ኢሰብአዊ የሚመስል ችሎታ ያላቸውን ሰዎች አይተናል። እኛ ግን ኦልሬዲ ሽራቶሪ ሰው እንዳልሆነ ተስማምተናል። በእርግጥም ሽራቶሪ እንደተለመደው ማምለጫውን የሚፈጽምበት ሌሊት ለመጠበቅ ሞከረ። በዛን ጊዜ ደግሞ የዓለም ሁለተኛ ጦርነት እየተካሄደ ነበር። አሜሪካን በጃፓን ላይ ያለማቋረጥ በቦምብ እየደበደበች ነው። የመብራት መጥፋት ደግሞ በጣም ይደጋገም ነበር። በእርግጥም እንደ አውሮፓውያን አቆጣጠር በ1943 ኦገስት ወር 26ኛው ቀን ምሽት ላይ የሚጠብቀው እድል መጣ። በዛ ቀን ማታ ላይ መብራት ጠፋ። ሽራቶሪም ወዲያውኑ ይህን እድል ለመጠቀም ወሰነ። ትኩረት ካደረገባቸው የዝገት ቦታዎች ላይም የታሰረበትን ብረት መስበር ችሏል። ከዛ ወዲያውኑ ዝጎ የነበረውን የመስኮት ብሎኖች መፍታት ጀመረ። መጀመሪያ ላይ የፈታውን ብለን ሌሎቹን ብሎኖች ለመፍታት እንደ መፍቻ አድርጎ ተጠቀመው። እንደዛ አድርጎ ሁሉንም ከፈታ በኋላ መስኮቱን ከቦታው ላይ ነቅሎ ከዛ በቀጥታ የክንዱንና የትከሻውን መገጣጠሚያዎች በመንቀል ሰውነቱን አያሳልፍም በተባለ ትንሽ የመስኮት ክፍተት በኩል መውጣት ቻለ። ከታሰረበት ክፍል ከወጣ በኋላ በጣም በኃይለኛው ጥበቃ ወዳሌለበት የእስር ቤቱ ጣራ ላይ ተሰቀለ። እንዲሁም ጣራው ላይ በጣም ብዙ የሆኑ የመስታወት መስኮቶች ነበሩ። ምክንያቱም መጀመሪያውኑ ማንም እስረኛ ከታሰረበት ክፍል ሊወጣ ይችላል ብሎ አላሰቡም። ከዛም ሽራቶሪ ጣራው ላይ ከሚገኙት የመስታወት መስኮቶች ውስጥ አንዱን ሰብሮ ወደ ጣራውም ወጥቶ ከባለፈው እስር ቤት እንዳመለጠው አድርጎ በድጋሚ በአሁኑ ማምለጥ ቻለ። እንዲሁም ሽራቶሪ በጣም አስቸጋሪና ውስብስብ የሆነውን ከእስር ቤት ለማምለጥ ያደረገውን እቅድ ለሶስተኛ ጊዜ በተሳካ ሁኔታ አጠናቋል እና በታሪክ ከአባሺሪ እስር ቤት ያመለጠው የመጀመሪያው እና የመጨረሻው ሰው ሆነ።
በአሁኑ ጊዜ ይህ እስር ቤት በጃፓን ውስጥ ወደ ሙዚየም ተቀይሯል። በሙዚየሙ ውስጥ በእስር ቤቱ ጣራ ከመምለጡ በፊት ወደ ጣራው ተሰቅሎ የመስታወት መስኮቱን የሰበረበትን ቅጽበት የሚያሳይ የሽራቶሪ ሞዴል አለ። ነገር ግን ከዚህ ታላቅ የመምለጥ ሙከራ በኋላ ጓደኛችን ሽራቶሪ ሁለተኛ ችግር አጋጠመው። አባሺሪ የተባለው እስር ቤት የተገለለ እስር ቤት ነበር። ከመኖሪያ አካባቢዎች በጣም ራቅ ብሎ እንዲሁም ከያቅጣጫው በበረዶ የተከበበ ነው። ሽራቶሪ የት ሊሄድ ይችላል? ወደ ተራሮች ሂዶ ከመደበቅ ውጪ ሌላ አማራጭ አልነበረውም። በፖሊስ ጠባቂዎችና በባለስልጣናት ሰፊ ፍተሻ ቢደረግም ሽራቶሪን በአካባቢው ሊያገኙት አልቻሉ። ነገር ግን ይህ ቢሆንም አብዛኞቹ ኦልሬዲ ከነዚህ ግዙፍ በረዷማ ተራሮች በአንዱ ጥግ ላይ ሞቶ ነው የሚሆነው ብለው ሲስቁ ነበር። በብርድና በቅዝቃዜ ምክንያት ካልሞተ ምናልባትም በረሃብ ወይም በእነዚህ ተራሮች ላይ ከሚኖሩ አዳኝ እንስሳቶች ውስጥ በአንዱ ሳይሞት አይቀርም። ይሄ የእነሱ ግምት ነው። ነገር ግን እውነታው በጣም የተለየ ነበር። ሽራቶሪ በታሰረበት ጊዜ መላ ያላጣውም ታዲያ ነፃ ሲወጣ እንዴት ያቅተዋል? አያቅቶ ሽራቶሪ ከሆካይዶ ተራሮች በአንድ ጎን የሚገኝ የተተወ ማዕድን ማውጫ አገኘ። ይህንን ማዕድን ማውጫ ከብርድና ከአዳኝ እንስሳቶች ለመከላከል ወደ መጠለያነት መለወጥ ችሏል። በለውዝ በቤሪ እና በዱር ጥንቸሎች መኖር ችሏል እና ደቦችንም በመመልከት አሳን ለመያዝ መማር ችሏል። በተራሮች ላይ ከሰዎችና እሱን ከሚያሳድዱት ሁሉ የራቀና የተገለለ ህይወት ኖረ። ነገር ግን በዚህ የገለልተኝነት ወቅት ላይ እስር ቤት ከገባ በኋላ ጥሏቸው የሄደው ለሚስቱና ትንሿ ሴት ልጁ ያለው ናፍቆት በየቀኑ እየጨመረ ሄደ። አሁን ላይ ለመጨረሻ ጊዜ ካያቸው 10 ዓመት አልፎታል። ናፍቆት ልቡን እየበላው ነበር። ነገር ግን በዚህ ሁኔታ በኃይለኛ እየተፈለገ ወደ ነርሱ መመለስ እንደማይቻል ያቅ ነበር። ስለዚህ በተቻለ መጠን ይህንን መገለሉን ቀጠለ። ነገር ግን በዚህ ሁኔታ 2 ዓመት ከቆየ በኋላ በቃ ለሰዎች ያለው ጉጉትና ናፍቆት እየገደለው እንደሆነ ተሰማው። ከዛ ከአባሺሪ እስር ቤት ካመለጠ ከ2 ዓመት በኋላ ለመጀመሪያ ጊዜ ሰው ወደሚኖርበት ቦታ ለመሄድ ወሰነ። መጀመሪያ አይኑ ወዳረፈችበት ከተማ ሲገባ ባየው ነገር ተገረመ። የአሜሪካ ወታደሮች በጎዳና ላይ ይራመዳሉ። ብዙ ማስታወቂያ ታፔላዎች ወደ እንግሊዝ ተተርጉመዋል። አገሪቷ ላይ ምን ተፈጠረ? ሽራቶሪው በአቅራቢያው ወደሚገኝ ጋዜጣ መደርደሪያ ሮጠ። የመጀመሪያ እጁ ያረፈበትን ጋዜጣ ወስዶ ማገለባበጥ ጀመረ እና ለመጀመሪያ ጊዜ አሜሪካ በሂሮሺማ እና ናጋሳኪ ላይ ስለጣለችው 2 የኒውክሌር ቦምብ አወቀ። ጃፓንም በጦርነቱ በባለፈው ዓመት እንደ አውሮፓውያን አቆጣጠር በ1945 እጅ መስጠቷን አወቀ። ይህ ማለት ሽራቶሪ ምናልባት ቅድሚያ የሚሰጠው ወይም የተፈለገ አልነበረም ማለት ነው። እናም እዚህ ጋር ቤተሰቦች ጋር ለመመለስ አሪፍ እድል እንደሆነ አወቀ። አሁን ያለው ሁኔታ ተረስቻለሁ እና ማንም እኔን የማግኘት ደንታ የለውም የሚል ተስፋ ሰጠው። ሽራቶሪም ወደ ቤተሰቡ ለመመለስ ከሰሜን ጃፓን ወደ ደቡብ ጃፓን ረጅም ጉዞ ጀመረ። ከከተማ ወደ ከተማ በእግሩ እየተጓዘ 50 ቀናት ካለፈ በኋላ ሳባሮ ወደምትባል ከተማ ደረሰ። በዚህች ከተማ በአንድ እርሻ አጠገብ ሲያልፍ በጣም ራበው። እዚያም የቲማቲም ዛፎችን አይቶ ሊበላው ፈለገ። ይህም በጣም ትልቁ ስህተት ነበር። እንግዲህ የዛሬው ክፍላችን ይሄን ይመስላል። ቀጣይ ክፍል ሲለቀቅ ሚሴጅ እንዲደርሳችሁ ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳትረሱ። እንዲሁም ይሄን ቪዲዮ ከወደዳችሁት ላይክ አድርጋችሁ ለምትወዱት ሰው ሼር ማድረግ አትዘንጉ። በቀጣይ ክፍል እስከምንገናኝ ሰላም ቆዩ።